ጠቅላይ ሚኒስትር ዶክተር አብይ አህመድ ከሪፐብሊኩ የጥበቃ ኃይል አባላት ጋር መገናኘታቸው፣ በኢሊባቡር ዞን ቡሬ ወረዳ በህገወጥ መንገድ ሲዘዋወር የነበረ 44 ክላሽንኮቭ ጠመንጃ በቁጥጥር ስር መዋሉ፣ ከሀገር ውስጥ በኢንዶኔዥያ ካራኮታ ከተማ በሱናሚ አማካኝነት በተከሰተው እሳተ ገሞራ ብዙዎች ህይወታቸውን ማጣታቸው፣ ከውጭና ሌሎች ተጨማሪ ወሬዎችን ይዘናል። ከድሬቲዩ ሚዲያ ቅድሚያ ከሰጠነው ሀገራዊ ዜናን ጀምር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከሪፐብሊኩ የጥበቃ ኃይል አባላት ጋር ተገናኝተዋል። የሪፐብሊኩ የጥበቃ ኃይል የሀገሪቱን ህገ መንግስትና ህገ መንግስታዊ ስርዓት ከማንኛውም ጥቃት ለመከላከል በአዲስ የተቋቋመ የደህንነት መሳሪያ አካል መሆኑ ተገልጿል። የሪፐብሊክ የጥበቃ ኃይል አባላት የመንግስት ባለስልጣናትና ቤተሰቦቻቸውን የጥቃት ዓላማን አንግበው በሚንቀሳቀሱ ኃይሎች ከሚሰነዘር ጠለፋና እንግልት ለመከላከል የተቋቋመ ነው። ይህ የሪፐብሊክ የጥበቃ ኃይል በከፍተኛ የአመራር ስልጣን ላይ ያሉትን ኃላፊዎች ከማንኛውም ስጋትና ጥቃቶች ለመጠበቅ አስፈላጊ የሆነውን ማንኛውም ዘዴ መጠቀም ዋነኛ ተግባሩ ነው ተብሏል። ጠቅላይ ሚኒስትሩ ከጥበቃ አባላቱ ጋር በነበራቸው ቆይታ ላይም የሪፐብሊኩ የጥበቃ ኃይል አባላት የተሰጣቸውን ኃላፊነት ለመወጣት ዝግጁ መሆናቸውን የሚያሳይ ትርኢት አቅርበዋል። ባለፉት 6 ወራትም ይህ ኃይል ራሱን በሰለጠኑ የደህንነት ባለሙያዎችና በተገቢው መንገድ ተግባሩን ለማከናወን የሚያስችሉ ቁሳቁሶችን እያደራጀና ስልጠናዎች እያደረገ መቆየቱን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። በኢሊባቡር ዞን ቡሬ ወረዳ በህገወጥ መንገድ ሲዘዋወር የነበረ 43 ክላሽንኮቭ ጠመንጃ መያዙን ፖሊስ አስታውቋል። የክላሽንኮቭ ጠመንጃው በተጨማሪም 44 የጥይት ካዝና መያዙንም ነው የወረዳው ፖሊስ የገለጸው። የወረዳው ፖሊስ አዛዥ ኮማንደር ታረቀኛ አሰፋ እንደገለጹት በህገወጥ መንገድ ሲዘዋወሩ የነበሩት የጦር መሳሪያዎቹ የተያዘው በትላንትናው ዕለት ነው። ከጋምቤላ ክልል በሲኖትራክ ተሽከርካሪ በአንድ ግለሰብ አማካኝነት ወደ ማህል ሀገር በመጓጓዝ ላይ እያለ በህብረተሰቡ ተሳትፎ በቡሬ ወረዳ ሲቦ ቀበሌ በተደረገው ፍተሻ ሊያዝ ችሏል ሲል የኢዜአ መረጃ ያመለክታል። ካለፈው ሐምሌ ወር ጀምሮ ተግባር ላይ በዋለው የምህረት አዋጅ መሰረት በአምስት ወራት ውስጥ 800 ሰዎች ወንጀላቸው ሙሉ ለሙሉ እንደተሰረዘላቸው የፌዴራል ጠቅላይ አቃቤ ህግ አስታውቋል። የጠቅላይ አቃቤ ህግ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዝናቡ ቱኑ እንደተናገሩት አዋጁ ስራ ላይ ከዋለበት ቀን ጀምሮ በርካታ ግለሰቦች ተጠቃሚ ሆነዋል። አዋጁ ከግንቦት 30 ቀን 2010 ዓ.ም በፊት ለተፈጸሙ ወንጀሎች ይመለከታቸዋል ለተባሉ ግለሰቦች ምህረት ለማድረግ ስራ ላይ መዋሉን ነው የጠቀሱት። በዚህም መሰረት ጉዳያቸው ተጠርጥሮ ክትትል የሚደረግባቸው፣ ምርመራ የተጀመረባቸውና ውሳኔ አግኝተው በየማረሚያ ቤቱ የሚገኙ የአዋጁ ተጠቃሚ ሆነዋል ሲሉ አቶ ዝናቡ ቱኑ ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መላው ህዝብ ለሀገሪቱ ሰላምና መረጋጋት በአንድነት እንዲቆም ጥሪ አቅርበዋል። ፕሬዝዳንቷ ከ9 ክልሎችና ከ2 የከተማ አስተዳደሮች የተወጣጡ የሰላም አምባሳደር እናቶችን በቤተ መንግስት አነጋግረዋል። በዚህ ወቅትም በሀገሪቱ ሰላምና መረጋጋትን ለማረጋገጥ በጋራና በትብብር መስራት አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። ፕሬዝዳንቱ 22ቱ የሰላም አምባሳደር እናቶች አኩሪ ተግባር መፈጸማቸውን በመጥቀስ በኢትዮጵያ ህዝብ ስም ምስጋናቸውንም አቅርበዋል። የሰላም አምባሳደሮቹ በበኩላቸው በተዘዋወሩባቸው የአገሪቱ አካባቢዎች ህብረተሰቡ ለሰላም ያለውን ፍላጎት መታዘብ መቻላቸውንም ገልጸዋል። አርበኞች ግንቦት ሰባት ንቅናቄ ከሶስት ፓርቲዎች ጋር በጋራ ለመስራት ተስማምቷል። አርበኞች ግንቦት ሰባት ንቅናቄ ከሰማያዊ፣ ከኢትዮጵያ ዲሞክራሲያዊ ፓርቲና ከቀድሞ አንድነት ፓርቲ ጋር በጋራ ለመስራት ነው የተስማማው። አርበኞች ግንቦት ሰባት ንቅናቄ በትላንትናው ዕለት በአዲስ አበባ ሜክሲኮ በሚገኘው የመብራት ኃይል አዳራሽ ከአባላቶቹና ደጋፊዎቹ ጋር ውይይት አድርጓል። ውይይቱ አሁናዊ የኢትዮጵያ ፖለቲካና በቀጣዩ የድርጅቱ መዋቅር ላይ ያተኮረ ነው ተብሏል። ንቅናቄው ከዚህ ቀደም የመጣበትን መዋቅር በመተው እንደ አስፈላጊነቱ የስም ለውጥ አድርጎ ሰላማዊ የፖለቲካ ትግል ማድረግ የሚያስችል አደረጃጀት ለማድረግ መዘጋጀቱን የንቅናቄው አመራሮች ገልጸዋል። ወደ ውጭ መረጃ እንለፍ። የአፍሪካ ህብረት በአልሻባብ ስር ያሉ አካባቢዎችን ነጻ ለማውጣት ማቀዱን አስታውቋል። የአፍሪካ ህብረት የሰላም አስከባሪ አሚሶም በሶማሊያ ጁባላንድ ባራዌ አካባቢ የሚገኘውን የአልሻባብ ይዞታ እንደ ኤሮፓ አቆጣጠር በ2019 ነጻ ለማውጣት ማቀዱን ነው የገለጸው። አካባቢውን ነጻ ለማውጣት እንደ ኤሮፓ አቆጣጠር ከጥቅምት 6 2014 ጀምሮ አሚሶም እንቅስቃሴ ሲያደርግ መቆየቱም ተገልጿል። ይሁንና አካባቢው እስካሁን በአልሻባብ ቁጥጥር ስር ነው የሚገኘው። በመሆኑም የአሚሶም ጦር ከጁባላንድ ክልል አስተዳደርና ከሶማሊያ ፌዴራል መንግስት ኃይሎች ጋር በጥምረት ዘመቻውን ለማካሄድ አቅዷል። ዘመቻው የሶማሊያን ጦር በማጠናከር የአገሪቱን ደህንነት መጠበቅ የሚያስችለውን አቅም እንዲላበስና አሚሶምን ተክቶ እንዲሰራ ለማስቻል እንደሆነ ታምኖበታል። በዚህም ሁኔታው አሚሶም ቀስ በቀስ አገሪቱን ለቆ ለመውጣት እቅድ እንዳለው እየተገለጸ ነው። በኢንዶኔዥያ ካራኮታ ከተማ በሱናሚ አማካኝነት በተከሰተው እሳተ ገሞራ እስካሁን ከ60 በላይ ሰዎች ሲሞቱ 584 ሰዎች ለከባድ የአካል ጉዳት መዳረጋቸውን የኢንዶኔዥያ መንግስት አስታውቋል።
ያገሪቱ ያደጋ ተቆጣጣሪ ኤጀንሲ እንደገለጸው ቀዳሜ ምሽት 3 ሰዓት ላይ በተከሰተው እሳተ ጎሞራ በመቶ የሚቆጠሩ ንጻዎች ከጥቅም ውጪ ሆነዋል። እሳተ ጎሞራውን ተከትሎ የመሬት መንቀጥቀጥ እንደተከሰተም ተገልጿል። መሬት መንቀጥቀጡ በቀጥታ የመጣው በኢንዶኔዥያ ከተማ በስተምዕራብ በኩል ጃቫን ውስጥ የምትገኝ ታንጁንግ ሊሰንግ የምትባል ደሴትን ሲሆን አደጋውን ተከትሎ ምንም አይነት ያደጋ ማስጠንቀቂያ አልተሰጠም ተብሏል። ሰዎች በደሴቷ ውስጥ ሲዝናኑ በድንገት ማዕበል ተነስቶ አካባቢውን እንዳልነበር ሲያደርግ የሚያሳይ ቪዲዮም ተለቋል።